بسم الله. الحمد لله الذي خلق الإنسان علمه البيان، والحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على الذي لا ينطق عن الهوى إن هو إلا وحي يوحى، نبينا محمد صلى الله عليه وعلى آله وأصحابه وكل من بسنته اهتدى. أما بعد ودون دموتشيتوش يرأساتشن الأسرة المسلمة السلام عليكم تسب بميل رأس እየተማማርን ያለነው ፕሮግራም ነው። نعم ያለንበት ፕሮግራም ከዚህ ቀደም ባለፈው ፕሮግራማችን እንደነበር የነበረው ነው። እሱም የኒካህ የማሰር አዳቦች ሸርጦችን እያየን ነበር። ዛሬ የምንመለከተው የመህር ጉዳይ ይሆናል። መህር ነው። መህር ማለት ኒካው ሲታሰር መገኘት ያለበት አንዱ ሸርጥ ነው። መህር ጥሩ አማርኛው ትርጉሙ ጥሎሽ የሚለው የአማርኛ ትርጉም መህር ለሚለው ቃል ጥሩ ትርጉም ነው። ብዙ ጊዜ በሀገራችን ሙስሊሙ ዘንድ መህር በሚል ቃል የሚጠራው ጥሎሽ የሚለው ቃል ብዙም አይጠቀሙትም። እኔ እስከማውቀው ድረስ መህር የሚለውን ይጠቅሳሉ። ግን መህር የሚለው ቃል ሰዎች ሲጠቀሙት ሐሳቡ እስላም ባስቀመጠው መልኩ ሳይሆን ኒካው ሲታሰር የምትጠቀስ ብር አለች። ያችን ብር ብቻ ለማመልከት ነው መህር የሚለውን ቃል የሚጠቀሙት። ያግባብ አይደለም። መህር የሚለው ቃል ንካው ሲታሰር የምትጠቀሰዋን ብር ብቻ አይደለም የሚመለከተው። ከሷ ጀርባ የተሰራ ወጪ የሆነ ብዙ ገንዘብ አለ። ያም ጭምር መህር ይባላል። ወርቅ አለ፣ ቀለበት ወርቅ አለ፣ የቀለበት የእጅ ወርቅ የሐብል አለ፣ የተለያዩ ጌጣጌጦች አሉ፣ አልባሳቶች አሉ፣ የተለያዩ ንብረቶች ሊኖሩ ይችላሉ። እነዚህ ሁሉ መህር የሚለው ውስጥ ይገባሉ። መህር የሚለው ውስጥ ይገባሉ። በወቅቱ የሚጠቀሰው ብር ብቻ አይደለም። ብዙ ጊዜ ሰዎች መህር ላይ ይጨቃጨቃሉ። መህርን ሲጨቃጨቁ መህሯ ስንት ነው? 1000 ብር ይላል። ማሻአላህ በቃ ተቀበለናል፣ ቤት ተቀበለናል ይላሉ። ግን ከጀርባ የወጣው ለንብረት የወጣው ገንዘብ 50000 60,000 70,000 100,000 ሊደርስ ይችላል። በቃ በቁሳቁስ የተገዛው በቃል ግን ሲጠቅሱ 1000 ብር ይላሉ። እና መህር 1000 ተብሎ ይጻፋል። ላ ወረቀትም ላይ መህሩ ስንት ነው? 1000 ብር አይደለም። 1000 ብር አይደለም መህሩ። ወረቀት ላይ 1000 ተብሎ መጻፍ የለበትም። ከሆነም በካሽ ገንዘብ 1000 ብር፣ በቁሳቁስ ደግሞ 90,000 ብር ግምት የሚያወጣ ቁሳቁስ ንብረት ተብሎ ነው መጻፍ ያለበት ንካህ ወረቀቱ ላይ። ንብረቱ መህር ነው። ንብረቱም መህር ነው። ስለዚህ ለዚህ ነው መህር ለምትለው እስላማዊ ቃል ሙስሊሙ ዘንድ ያለው ግንዛቤ ወይም አረዳድ የተሳሳተ ነው። ያማርኛው ትርጉሙን ጥሎሽ የሚለው ከዚህ ጋር ማች ያርጋል። ጥሎሽ ሲባል እቃ ሁሉ ጥሎሽ ነው። እቃ ጥሎሽ ያ ሁሉ እሷን ለማግባት ብሎ በጥቅሉ ጥሎሽ የሚለውም ቃል ምናልባት እስላምን ከሚያስተምሩ አስተምሮት ጋር 100% ሊሄድም ላይሄድም ይችላል። ላብራራው። መህር ማለት አንድ ወንድ አንዲትን ሴት ለማግባት ፈልጎ ንካው እስኪታሰርበት እለት ድረስ የሚያወጣ ወጪ በሙሉ መህር ነው። ንካው ከታሰረ በኋላ የሚያወጣላት ወጪ ይሄ የባልነት ግዴታው ነው። የባልነት አጅር የሚያገኝበት ዘርፍ ነው። መህር ውስጥ አይገባም። መህር የሚባለው ንካው ከመታሰሩ በፊት ያወጣ ወጪ በሙሉ ለአባቲ ለአንድ አካባቢ ለአባቲ ያለብሳል፣ እናት ለብሳለች፣ ወዘተ አጎት፣ ወንድም፣ አክስት ያ ሁሉ መህር ነው። ያ ሁሉ መህር ነው። ስለዚህ መህር ማለት ያ ሁሉ አንድ ሰው ያን ወጪ ለምን ያወጣው? ልጅቷን እንዲያገኝ ብሎ ማጥበቅ ቤት ልጅቷን ለማግኘት ብሎ የሚያወጣ ወጪ በሙሉ መህር ይባላል። ልጅቷን ካገኘ በኋላ ለሷም ይሁን ለቤተሰቦቿ የሚያወጣ ወጪ ደግሞ ሀዲያ በለው ሰደቃ በለው በቃ ሌላ ራስ ነው ያለው። ስለዚህ በዚህ መልኩ ነው መታየት ያለበት ሀዲያ መህር የሚለው ቃል። ስለዚህ ወረቀት ላይ ሲጻፍ ጥሬው ብር ብቻ አይደለም መጻፍ አለበት። ሌላ በንብረት የቀረበ መህር አለ። መጠኑ እንኳን ከተቻለ ተዘርዝሮ መህሩ ወርቅ እንዲግራም እንደዚህ ያንንም ተዘርዝሮ ካልሆነ ደግሞ ይሄን አክል ብር የሚያወጣ ወርቅ እንደዚህ አልባሳት እንዲተብሎ መጻፍ ነው ያለበት። ለምንድነው የመህር ጉዳይ መጠቀሱም ወሳኝ ሆነው መጻፉም ወሳኝ ሆነው? በኋላ ዶነ አጋጣሚ ላይ ይፈልጋል። ያ መጋጣሚ መች ነው? አንደኛ አንድ ጊዜ መህሩ أهون لا يكفل يشلال أهون يقرب لا يلو يشلال ورفيت مسطات ሊሆን ይችላል አሁን ተጽፎ ካልተያዘ ምስክሮች ካልሰሙት በኋላ እዳ ነው በባል ላይ እዳ ነው ያለበት ያ ሚከፈል እዳ ነው ተወርቶ ሚቀር አይደለም አንዳንድ ሰዎች ማህር ማለትኩ ማይከፈል ነው ተወርቶ ሚቀር ብቻ ይመስላቸዋል አይደለም ሚከፈል እዳ ነው ሚከፈል ነው ስለዚህ ተጽፎ መቀመጥ አለበት ያ እዳ ይከፈላል አንዳንድ ወላጆች አሉ እስ ልጅ ወልደዋል ወልዶም ድራዋል የልጅ ልጅ ልጅ አይተዋል እስካውን ግን ለምስታቸው ማህር ያልከፈሉ ወላጆች ይኖራሉ ለማህር ያለው ግንዛቤ እጥረት ማት ነው ማህርማ ዝም ብሎ የሚወራ ነው ተብሎ በማሰብ ወይ ማህርማት በቃ ግዴለ አንዳንዶች ሲፋቱ የሚሰጥ ነው ብሎም ያስባሉ ማህርም ይባለው ባላም ሲፋቱ የሚሰጥ ነው ብሎ ያስባል አይደለም ሲፋቱ የሚሰጥ ሌላ ነገር ነው እንጂ ማህር አይደለም ማህር ሌላ ሲፋቱ የሚሰጥ ነገር ሌላ ነው ሁለቱ መቀላቀል የለባቸውም ስለዚህ ማህር እዳ ነው መወሰን አለበት መጻፍ አለበት መታወቅ አለበት የግድ መከፈል ያለበት ጉዳይ ነው እዳ ነው ባንተ በባላ ያለ እዳ ነው ሳይከፍላት ቢሞት አውፍ ካላለችው የቂያማ ቀን አላህ ፊት ይጠየቃል በሷ ሐቅ አላህ ይጠይቀዋል ስለዚህ አላህ በቁርአን ምንድነው የሚለው ወአቱ النساء صدقاتهن نحلا الى الله ለሴቶች ማህራቸውን ስጧቸው በንጹህ በቃ አጥያ ስጧቸው ምንም ሳትቀንስ በቃ ማህሯ ነው መስጠት አለበት አንዳንድ ሰው ማህሩን ሲጠቅስ ለመመዝገብም ለመናገርም ብዙም አይጨናነቅም ለምን በኋላ አውፍታ ሰኛታለ ብሎ ያስባል ላ ሐውለ ወላ ቁወተ ኢላ ቢላህ ገና ኒካው ሲታሰር አውፈሰኛታለው በሚል ማህርን በቶሺ 200 ሺህ ይላል ምን ሲባል ከወሰድከት በኋላ አንዲ በቃ ያጫወትክ በቃ አውፍበኝ አልቻልኩኝ አስብላታለው በሚል ለጉራና ለዝና ብቻ እንዲወራ ተብሎ ማህርን ከፍ አድርጎ ማውራት ይሄ የማህርን አላህ ያስቀመጠውን ማህር ማጣጣል ነው ማህር ላይ መቀለድ ነው ሱብሃንአላህ ማህር መቀለጃ አይደለም ማህር ወሬ ጉራ አይደለም ቁም ነገር ነው ወሳኝ ነገር ነው መጠቀስ ያለበት መስጠትም ያለበት ነገር ነው አንተ በንጹህ ልብ ሰጣት ከዛ በኋላ ከፈለገች ትስተ ካልፈለገች አትስተ ይሄ እሷ ምርጫ ነው አንተ ደልላሃት አይደለም አንተ ጠይቃሃት አይደለም በራሷ ፍቃድ ከሰጠች ትስት ካልሰጠች ማትስት ግን የሷ ሙሉ ሐቋ ነውና በዚህ መልኩ ነው ማህር መታየት ያለበትና አንዱ መጠቀሱና መወሰኑ መታወቁ የሚጠቅመው እዳን ለመክፈል አሁን ካልከፈልክ ለወደፊት ሐቅን ለአላህ ፊት ለመጠየቅ መትከፍለው ነው ሳትከፍል ብትሞት ወራሾች ይከፍላሉ ከውርስ ንብረት የመጀመሪያ ብድግም ይለው የሷ ሐቅ ነው ከዛ በኋላ ንብረት የምትወርሰው እሷ ስለዚህ ሐቅ አለበና መቅረት የሌለበት አንድ ለዚህ ይጠቅማል ሁለተኛው ደግሞ ማህር ገና ከጅምሩ መጻፍና መታወቅ ያለበት ጥቅሙ አላህ ያምጣውና ባላ ምስት አብሮ ሲኖሩ ምስት ከባላው ጋር መኖር ባትፈልግና መለያየት ፈልጋለው ብላ ብትል ኹልዕ ብትጠይቅ ምንድነው የምትባለው ማህሩን መልሽለት ነው የምትባለው አንቺን ሲያገባ ላንቺ ያወጣውን ወጪ መልሽለት ነው የምትባለው ወረቀት ላይ የተጻፈችው 1000 ብር ነች ከጀርባ ግን የወጣላት የእቃ የንብረት ወጪ ግን 100 ሺህ ብር ነው እና 1000 ብር ብቻ ነው ተመልሰው አይደለም ያን ሁሉ መመለስ አለባት ያ በመንደም ይታወቀው አሁን በግልጽ ሲነገርና በግልጽ ሲታወቅ ብሎም ሲጻፍ ነው ስለዚህ ማህር መጥቀሱ ለዚህ ይጠቅማል ነው አንዳንድ ሰዎች የማህርን ጉዳይ አቅልሎ ያያሉ እኔ አንዳንድ ሐቂቃ ነው ብላችሁ ሴቶች በተለ አላህ ልትፈሩ ይገባል ማህር ስትባል ማህር ቁርአን ነው ትላለች ከጀርባ ግን ያስገዛችሁ ልብስ ያስገዛችሁ ወርቅ በጣም ብዙ ነው ግን ህዝብ ፊት የሚወራው ማህር ምንድነው በቃ ቁርአን ይበቃናል እናንተም ብሎ ያላህ ሰዎች ሱብሃንአላህ ያላህ ሰው ሆናችሁ ነው እንደ ጥሩ ነው ሐሳባችሁ ጥሩ ነው ያላህ ሰው ሆን ፈልጋችሁ ከሆነ እንደምንም ነገር አልፈልግም ቁርአን ይበቃኛል ብላችሁ ከሆነ ከጀርባ የተገዛውንም ተውት በቃ እሱም ይቀር ወርቁ አልባሳቱ ምኑ እሱም ይቀርና ቁርአን ብቻ ያምጣ አበሉ ያስኬዳል የዛኔ ያስኬዳል ግን ብዙ ወጪዎችን ከጀርባ አስወጣታችሁ ወርቁ ምናምኑ ተገዝቶ ሰው ፊት ማህር ተብሎ የሚጠቀሰው ቁርአን 100 ብር 1000 ብር መባል ግን ይሄ አግባብ አይደለም በሸሪዓ መቀለድ የለብንም ማህር በሚለው አላህ ባስቀመጠው መመሪያ መጫወት የለብንም በቃኛ ንጹህ ልክ ወይም ሰሃቦችን መከተል ትፈልጋችሁም ከሆነ በሰሃቦች ዘንድ በረሱል ዘመን ሰለላሁ ዐለይሂ ወሰለም የተተገበረውን ፈልጋችሁ ከሆነ እሱ እንዴት እንደሆነ እንመልከተው سيهون وديتناو عند سيت متاع رسول الله صلى الله عليه وسلم أقول إني أرسل ما قبضت في اللي قالوا أقولني راسين لرسو ستتشالو على تشاتشو أنا أقول أيواتنا أقول بسو رجم جزء أقول بسو كيونا عنده صحابام إندال في اللقوات تردنا يا الله ملك تنجوي أرسل على في اللقوات لأن يدارون على تشم الساتشم كان عرونا إشي إدرها اللون من على مهر علوت مهر من تسقط على علوت من نجار اللي نجمانه أسكي وانا فلق إسكالو يهيدو بيت يهيدو فلقنا عند شرط أجنتو عند شرط على تشنياله تشرط من تارق على تش قماشون لني قماشون للصباك خذي شرط وتشليله اللي نجمانه شو اللي يعتبر كامل تشرط ما يعتبر كامله الناس ترى منالو قرآن حفظها الوالد لببالو القرآن أجندا بزوج زي مهر لا سلام النسانو قرآن حفظها الوي شمددها الوي بأمره يشمدد كو قرآن الله ويالوت سيلوت أو الله إنسا سورة البقرة شمدد جالون سورة آل عمران شمدد جنة انقداوس يشمدد كون قرآن ان التشمددات ان التحفزات بزيا دريها لولت النبي صلى الله عليه وسلم بك لينا أنا قريلا إينو ان القرآن نكاماد ومهر ما درقمات إينو قرآن لمهر متك أمالت سنة لما كتل بنبيو زمن صلى الله عليه وسلم يتقبروتن لما تقبر كون يتفلقوا هي وبزي ملكونو قرآن راسون انكم لهم مستثمر لهم ماسكرات ماستمر ماسحفز يينو سلازي كزيم قاعد نساستن مهر مالت بتأنو بتأم زك اللي ليشلال بتأم كفم اللي ليشلال مهر مالت يميتك من نجر للجتوا يميتك معت نجر بنجرات لا مهراونم يسيتو حقنو يا اباطو ما يدلم يا ناتو ما يدلم يا زمد ازمادو ما يدلم يسوا حقنو لسا يمسط ነገር ነው ስለዚህ የልጅቷ ቤተሰቦች ወይ የተቀበላችሁትን መህር ለሷ ስጡ እሷን አስፈቀዱ እንጂ ለሞስልም ከወሰዳችሁም እሷን አውፋ አሰኙ እንጂ እናንተ حق አይደለም የሷ حق ነው ለሷ ተብሎ የተሰጠ ነው አንዳንድ ሰዎች ደግሞ ማህርን እንደ ግዢ እንደ ሽያጭ የሚያዩታል አይደለም ግዢና ሽያጭ አይደለም ማህር ማለት ሞራል ነው በቃ ሞራል መገንቢያ ነው ይናክል ገንዘብ ማህር ተሰጠሽ ስትባል ሞራልዋ ነው በቃ ሞራል መጠገኛ ጭርታ ማስወገጃ ይሁን አለኝ የምትለው ነገር እንዲኖራት ለማድረግ ያህል እንጂ ይሄ እንደ ንብረት መሻሻጥ አድርጋችሁ አታስቡት በዚህ ምድራደሩ አሉ ስንት ብላ 10000 አረ ቀንስ ጨምር አረ ጨምሩ አረ ይበቃል ጨምሩ እሺ 1000 ጨምሩ አራን ጨምር እንዲያ ድርድር አስፈልጉም ያ ጀማዓተል ኸይር ዋናው በትዳር አብረው ኖራቸው ነው ጀዛኩሙላህ ኸይራን እና ሌላው ማህር ንብረት ብቻ ሊሆን ይችላል ንብረት ብቻ መኪና مهر مهون يشلال بيت مهر مهون يشلال مريت مهر مهون يشلال قصا قص تلاي بيتك من ነገሮች مهر مهون يشلال اوقاتم مهر مهون يشلال اوقات ለምሳሌ የህክምና ሙያ አስተምራታለሁ ካለ ይሄም مهر مهون ይችላል የተለያዩ የገቢ ምንጭ ምታገኝባቸው የሆኑ የገቢ ምንጭ የሚያስገኙ ሙያዎችን አስተምራለሁ ካለ ይሄም مهر مهون ይችላል ቁርአን አስቀራታለሁ ካለ ኪታብ አስቀራታለሁ ካለ ይሄም مهر مهون ይችላል እውቀት በጣም ጠቃሚ ነገር ነውና ይሄ ማህር መሆን ይችላል نعم የማህሩን መጠኑን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ አብረኩሁን አይሰሩሁን معونه ይላሉ ጋብቻ ላይ ንካ ሲታሰር በረካ ያላ ሴት ብሎ ማለት ንካዋ ሲታሰር የወጣላት ወጪ ቀለል ያለች ሴት ነች ይላሉ በሌላ ዘገባ ኢብኑ ሒባን መዘገቡት እነ ምን ኸይር النساء አይሰሩሁን صداقا اي مهرا ጥሩ ከሚባሉ ጫዋ ገር በጣም ጥሩ አይ ከሚባሉ ሴቶች ውስጥ ንካዋ ሲታሰር ጥሎሽዋ ቀለል ባለ መልኩ የተፈጸመላት ነች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ የጥሎሹ መጠን ቀለል ማለቱ ሴቷን በረካ ያላት በትንሽ ነገር ምትወድ ምትቀበል ዋናው ፈሪ አላህነቷ ዋናው ትዳራን ፍላጊዋ ለትዳር ህይወት ራሷን ማዘጋጀቷ ጥቅም ፍላጊ ጥቅም አሳዳጅ አለመሆኗን ለዓላማ የቆመች መሆኗን የሚያሳይም ስለሆነ ነው በረካ ያላት ሴት ነች ብሎ ያሉት ረሱል ሰለላሁ ዐለይሂ ወሰለም ማህርን መገደብ ይቻላል ወይ ማህርን አንዳንድ ጎሳዎች ላይ አንዳንድ ብሔረሰብ አንዳንድ አካባቢ ማህር ይገድባሉ ከዚህ በላይ ማለፍ አይችልም كذي بتاعت مورد أيشلم بلو ما قد بيتشارل وي يتشارل بلو يالو علماء وتشالو كمن أنصارنا يالوت طبعا ضعيف يونا حديث عند مصر جاء يا أربالو كأسر دينار ما نسي لبتم يميل يتزجبه أقل المهر 10 دراهم يميل على يهن هي زجبا إمام البيهقي يزجبوت النو إلى اللقين سند ضعيف النو يان تنترسوا ما قد موسن يتشال على يميلوا علو معنات سو كذا عند ألف سواج بزوج زي مهر اللي موسن ينسى السالو حتى عمر بن الخطاب رضي الله عنه عمديت مهر اللي موسن خطبة أدرجون البرم مكنياته من دنو يسيتوا جنوج يسيتوا وجن ያው ልጃችን አስተምር አስተምረን አሳደገን ልንሰጥነውና በቀላሉ መስጠት የለብንም ተቀማ ለብር እንጠቀም እንቀበል ይላሉ ይሄን ብር እንቀበል ሚሉት አንድም በቃ የልጃቸው ገንዘብ የኛ ገንዘብ ብሎ ስለሚያስቡ ወይ ደግሞ በዛ ገንዘብ እኛ በቀጥታም በተዘዋዋሪ ተጠቃሚ ነን በሚል አሳቤ ከፍ ሊያደርጉ ይችላሉ አንዳንዶች ደግሞ ከወሰዳት በኋላ ልጅቷን ከወሰዳት በኋላ ቢፈታተስ ቢፈታተም እንኳን ተቀማ ለማህር ስለወሰደን ችግር የለውም በአሁን ለማህር ሰዓት በተቀበለው ብር ትተዳደራለች ስራ ትሰራለች ስለዚህ ከፍ አርገን መጠየቅ አለብን የሚል እሳቤ ያላቸው አሉ በሶስተኞች ደግሞ ይላሉ ከዚህ ቀደም ለሷ ጓደኞች እኮ ማህር የተጠቀሰው 200,000 500,000 ነው መኪናውን ተሰጣት ለከሌት ማህር ቤቱን ተሰጣት ለከሌ ማህር የተባለው ለከሌ ደግሞ እንዲነት ይደረግላት ይኛ ልጅ ከማረንሳ ነው በሚል ብቻ ማት ነው በቃ በዚህ ብቻ ማህሩ ስንት ይሁን 1 ሚሊዮን ሆነ አለበት የሚሉ አሉ ስለዚህ ያካብዳሉ ማህሩ በሌላ ጎን ደግሞ በፍልጹም ማህር መከዚ ማለት የለበት መባል አለበት መወሰን አለበት ለምን እንደሚወሰነው መወሰን እንዳለበት የሚፈልጉ ሰዎች ወጣቱ ማግባት አልቻለም ወንጋ ብቻ ማግባት አልተቻለም ወጣቱ የእለት ኑሮን መኖር ይችላል እሷንም ማስተዳደር የሚችል ስራ አለው ነገር ግን እሷን ለማግባት ሲሄድ የሚጠየቀው ብር ከፍ ስላለ ማግባት አልቻለም ወጣቱ ከስዳር ውጭ ሆኗል ስለዚህ ምን ይሻላል ማህር መገደብ አለበት ማህር መወሰን አለበት ከዚህ አይለፍ ብሎ የተወሰነ ቁጥር ያስቀምጣሉ ከዚህ በላይ ማህር የከፈለ እንቀጣዋለን በሀገር ሽማግሌ ይቀጣል በዑለማዎች ይቀጣል በመንግስት ይቀጣል ብሎ ሊያስቀምጡ ይችላሉ መነሻቸው ምንድነው ሰው ከጋብቻ ውጭ ሆነ በሚል እሳቤን የሚያደርጉ አሉ ከሁለቱም ጎን ሐሳባቸውን ስታዩ እንደ አቅል ካይ ነው ማለት ነው እንደ ሎጂክ ካይ ነው የሴቷም ጎኖች ማካበዳቸው ይመስላል ወንዱን ደግሞ ወጣቱ ከትዳር ውጭ ሆኗል ማግባት አልቻለም እንዲያገባ ማህር ዝቅ ተደርጎ ይገደብ የሚሉትንም ካየን ልክ ነው ይመስላል ግን በመሰለኝ አይሆንምና ሸሪዓ የሚሆነው በማስረጃ ነውና الله سبحانه وتعالى بالقرآن يتكسو عند تكبر مكمت على بتنو إن نبياتنا صلى الله عليه وسلم بحديثاته ياسكمتوت عند تكبر مقويت على بت يا من دنو وإن آتيتم إحداهنا قنطارا فلا تأخذوا منه شيئا إلا الله مستوتشاتون ستاقبوا لا مهر لا تقولوش بتأم بزو حبت كستاتشواتشو أتوصلوا باتشو يا لفقاداتشو عندنا كوباتشو بزو حبتن والله يا لو بزو من دنو قدام يلو بزو ብዙ መጨረሻ ይለው ያለምን ሀብት በሙሉ ጀማል ተላት ይችላል የሚለው መከበር አለበት خلاص ዑመር ኢብኑ ኸጣብ رضی الله عنه ለመገደብ አስበው መገደብ ያቆመው ሴት ተከራክራው ነው እንዴት አንተ ተገደበው አለ አላህ ክፍት ያደረገው ብላ خلاص ተሸንፋለሁ ብሎ አቆም ሐሳቡን አነሳ መገደብ የለበትም ነው ሁለተኛው ደግሞ መካበድም የለበትም የሴት ጎኖች ማካበድ የለባችሁም የረሱላችንን ሰለላሁ ዐለይሂ ወሰለም አስተምሮት ልትቀበሩ ይገባል ያም በረካ ያላት ሴት ምርጥ ሴት ኸይረኛ ሴት ብሎ ማለት ጥሎሽዋ ቀለል ያለ አነስ ያለ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም ጀይ አነሰ ከተባለ ስንት ነው በዛ ከተባለ ስንት ነው ወይ ደሚል ወደ ቁጥር መምጣት ባይቻልም ወደሚያግባባ ሐሳብ መምጣት ይችላል ያ ምንድነው እንደ ሰውየውና እንደ ሴትየዋ ነው ልጅ ወጣቱ አቅሙ ምን ያህል ነው ችሎታው ምን ያህል ነው ሴቷስ የሚለው ነገር ግምት ውስጥ ይገባል የፍኩኩር መሆን የለበትም በቃ እነከሌት ማህሯ ይሄን ስለተባለ የከሌም ማህሯ እንዲህ መባል የለበትም አጥምን ግምት ውስጥ የከተተ ማህር መቅረብ አለበት መካበድም የለበትም በጣም ዝቅ ተደርጎ አንዳንዶች በስዋክም ማሰር ይቻላል ያሉም ያቃልሉ አሉ አግባብ አይደለም በፍጹም አግባብ አይደለም በስዋክም ንካ ማሰር ይቻላል ይያሉ ማህርን ማቅለል ከባድ ነው መቅለል የለበትም አቅሙ ካለው ይክፈል ይስጣት ሚሊየን ቢሊየን ይስጣት አቅሙ ካለው አቅሙ ከሌለው ደግሞ አንድም ብር ቢሰጥ አንድ መፋቂ አይደለም ያ አንድ መፋቂ ግማሽዋንም ሰንጣቀውንም መጠቀም እስከቻለች ድረስ መፋቂም ጥቅም ፋይዳ ያለው ጉዳይ ነው መጠቀም ይቻላል እንደመቻል ይቻላል ግን እንደማቀለል እንደመናቅ ዝቅ አድርጎ እንደማየት አድርጎ ማስቀመጥ ማህርን አግባብ አይደለምና ማህር በእስላም በተከበረው መልኩ ሊቀመጥ ይገባል እላለሁ فجزاكم الله خيرا በዚህ በማህር ዙሪያ ማጠቃለያ ሐሳብ ማቀርበ ምንድነው ማህር ያልከፈላችሁ እንድትከፍሉ አደራ እላለሁ ማህር ደግሞ የተቀበላችሁ ማህር የሴቷ ሐቅ ነው የሷ ዘመዶች ሳይሆን የሴቷ የራሷ ሐቅ ነው ማህር ጠቃሚ በሆነ ነገር ሁሉ ሊጠቀስ ሊቀርብ የሚችል ነገር ነው በአጋጣሚ ማህሩ ንካው ሲታሰር ሳይጠቀስ ቢቀር ተረስቶ ምኑ ሳይጠቀስ ቢቀር ቀርቶ ቢቀር አይደለም ከዛ በኋላ መከፈል አለበት ምን ያህል ይከፈላል የሷ ጓደኞች የተከፈላቸው ያህል መከፈል አለበት በንካው ሰዓት ከተወሰነ ሳይወሰን ሳይጠቀስ ተረስቶ ካለፈ ግን በኋላ መከፈል ግድ ነው አይቀርምና ምን ያህል ይከፈላል ለሷ ባልደረቦች የተከፈለው ያህል መከፈል አለበት እላለሁ የዛሬው ርዕሳችን በዚሁ እናውቃለን ወሰለላሁ ወሰለም على نبينا محمد وعلى اله وصحبه والسلام عليكم ورحمه الله وبركاته